ሰላም ሰላም እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዳዊት ንጉሴ ነኝ ከታርጌት ቲዩቶሪያል ዩቲዩብ ቻናል። በዛሬው ትምህርታችን የምንማማረው የ12ኛ ክፍል የማቴማቲክስ ትምህርት ይሆናል። የምናየው ትኩረት የምናደርገው ደግሞ ይሄ ሊሚት the limit of 1 plus 1 over n the power of n as n approaches to infinity equals to e እንዴት e ሊመጣ እንደቻለ የምናየው ይሆናል። ይሄን ሊሚት ስንሰራው እንዴት ነው e የመጣው የሚለውን ትኩረት አድርገን የምንወያየው ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ የጋበዝኩ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግና የደወል ምልክቱን በመጫን የቻናሉ ቤተሰብ እንድትሆኑ ጋብዛለሁ። እንዲሁም ይህን ቪዲዮ ላይክ ማድረጋችሁ እንዳትረሱ እያልኩ አስተውላችሁ ከሆነ እዚህ ቻናል ላይ የዩኒት 3 ፓርቶቹ የተዘለሉ ነው። በመሀል የሚቀሩ ፓርቶች አሉ። እነሱን ቻናሉ ላይ ያለቀኳቸውም ያው እነሱ ፓርቶች በቅናሽ ዋጋ ለገበያ የቀረቡ ስለሆነ የሚሸጡ ይሆናሉ ማለት ነው። እነሱ ቪዲዮ ለማግኘት ከፈለጋችሁና ሙሉ መረጃውን ለማወቅ ከፈለጋችሁ ስክሪን ላይ በምታዩት ስልክ ቁጥር በመደወል ወይም በቴሌግራም በማናገር ሙሉ መረጃ ማግኘት ትችላላችሁ። ለዛሬ ወደ አዘጋጀው ትምህርት ልለፍ። ኦኬ፣ ፕሩፍ ከማድረጋችን በፊት ሊሚቱን እንጻፉ። ደ ሊሚት ኦፍ 1 ፕላስ 1 ኦቨር ኤን ደ ፖወር ኦፍ ኤን አስ ኤን አፕሮች ቱ ኢንፊኒቲ። አሁን የዚህ ቫሊዩ ሊሚት ስንሰራ ቫሊዩ ስንት እንደሆነ አናቅም። ስለዚህ ምን እንበለው? ዲስ ኢኳልሱ ዋይም በለው። ኦኬ፣ ምን እናርክ? የሁለቱንም የዚህንም ናቹራል ሎጋሪዝም ይህንንም ናቹራል ሎጋሪዝም እንውሰድ። ለምሳሌ 5 ኢኳልስ ቱ 10 ኦቨር 2 ኖርል። ይህን ናቹራል ሎጋሪዝም ከተትኩት እኩል እንዲሆንልን ይህኛውን መክተት አለብኛ። ያው ላን 5 ኢኳልስ ቱ ላን 10 ኦቨር ማድረግ መቻል አለብኝ። ሰው በዚህ መሰረት ይህን ልስረው፣ ሁለቱንም ናቹራል ሎጋሪዝም ውስጥ መክተት። ኦኬ፣ ላን ኦፍ the limit of 1 plus 1 over n the power of n as n approach to infinity equals to ln y. ይሄንን ላን ይሄን ሊሚት እዚህ ላን ውስጥ ያለውን ሊሚት ሰርቼ የሚመጣልንን ቫልዩ ከምን ጋር ኪት ማድረግ ይችላለሁ? ከዚህኛው ቫልዩ ጋር እኩል አድርጌ የሚመጣውን ኔክስት ስቴፕ ምና ይሆናል። መጀመሪያ የዚህን ለብቻው እንስራው። የዚህን ለብቻው አውጥተን ስንሰራው ይሄኛውን ኤክስፕሬሽን እንዴት አድርጌ ማስቀመጥ ይችላል? ላንን ወደ ውስጥ አስገብቼ ሊሚታችንን ወደ ውጭ መውጣት ይችላል። ሰው እንደዛ ሳረግ ዘ ሊሚት ኦፍ ላን 1 ፕላስ 1 ኦቨር ኤን ዘ ፓወር ኦፍ ኤን አስ ኤን አፕሮች ቱ ኢንፊኒቲ አድርጌ ማስቀመጥ ይችላል። ኦኬ፣ ምን የምናውቀው ፕሮፐርቲ አለ? የላን ፕሮፐርቲ ማለት ነው። ለምሳሌ ላን ኤ ዘ ፓወር ኦፍ ቢ ቢሰጠኝ ኤ እንዴት አድርጌ ማስቀመጥ ይችላል? እቺን ቢ እዚህ ጋር አንጥቼ ማስቀመጥ እችላለሁ። ሶ ቢ ታይምስ ላን ኤ አድርጌ ማስቀመጥ እችላለሁ። ይሄኛውን ኮንሰፕት ኦር ይሄኛውን ሀሳብ እዚህ ጋር ልጠቀምበት። ዘ ሊሚት ኦፍ እቺኛውን ፓወር ኤንን እዚህ ጋር ማምጣት እችላለሁ። ያው ኤን ታይምስ ላን ኦፍ 1 ፕላስ 1 ኦቨር ኤን አድርጌ ማስቀመጥ እችላለሁ። አሴን አፕሮች ቱ ኢንፊኒቲ ይሄኛውን አገላለጽ በሌላ ኤክስፕሬሽን ልጻፈው ብል ለምሳሌ ኤ ታይምስ ቢ ብባል ኤ እንዴት አድርጌ ማስቀመጥ ይችላል? ኤ ኦቨር ዋን ኦቨር ቢ አድርጌ ማስቀመጥ ይችላል አይደል? እዚህ ጋር ፕሮዳክት ነበረ፣ እዚህ ጋር ምን አደረግ ነው ኩዌሽን ታደረግ ነው አይደል? ሶ ይሄኛው በዚህ ፎርማት ተሰጥቶናል። ወደዚህ ፎርማት ልቀይር። ደ ሊሚት ኦፍ ኤናችን እንደ ቢ አድርገን እንውሰዳት። ሶ እንደዛ ሳረግ ምን ይሆናል? ላን ኦፍ ዋን ፕላስ ዋን ኦቨር ኤን ኦቨር ዋን ኦቨር ኤን አድርጌ ማስቀመጥ ይችላል። አሴና አፕሮች ቱ ኢንፊኒቲ ይሄ ማለት የዚህኛው ማቴማቲካል ኢኩቫለንት ነው። ዲስ አር ኢኳል። ኦኬ፣ ሊሚት ስንሰራ ኤንን እዚህ ውስጥ እንክተት እስቲ። ኤን እዚህ ውስጥ ስከት ምን ይሆናል? ኤን አፕሮች ቱ ኢንፊኒቲ አይደል የሚለው። እዚህ ውስጥ ኤን ስከት ዋን ኦቨር ኢንፊኒቲ ዜሮ ነው። ሶ ላን ዋን ዜሮ ይመጣል። እዚህ ጋር ዋን ኦቨር ኢንፊኒቲ ዜሮ ምን ሆነልኝ? ይሄኛው ይሄ ምን ይመጣልኛል? ዜሮ ኦቨር ዜሮ መጣልኝ አይደል? ሶ ዜሮ ኦቨር ዜሮ ከመጣ ምን አድርገን ማስቀመጥ ይችላል? ኤሎፒታልስ ሩል ተጠቅመን መስራት እንችላል። ኤሎፒታልስ ሩል ምንድን ነው የሚለን? ለምሳሌ ሊሚታችንን ስንሰራው ዜሮ ኦቨር ዜሮ ኦር ኢንፊኒቲ ኦቨር ኢንፊኒቲ ከመጣ ምንድን ነው? ኢንዲተርሚናንት ፎርም ነው አይደል? ኢንዲተርሚናንት ፎርም ከመጣ ኤሎፒታልስ ሩል ምንድን ነው የሚለን? ከላይም ያለውን ከታችም ያለውን ዴሪቬት ዴሪቬት አድርገን እንደ አዲስ ሊሚቱ መስራት እንችላለን ነው የሚለን። ሶ እንደዛ ስናደርግ አኮርዲንግ ቱ ዘ ኤሎፒታልስ ሩል ይሄኛውን ዴሪቬት እናደርጋለን ዊዝ ሪስፔክት ቱ ኤን፣ ይሄኛውንም ዴሪቬት እናደርጋለን ዊዝ ሪስፔክት ቱ ኤን። ከዛ እዚህ ጋር ዴሪቬት ያደርግነው እናስቀምጣለን፣ እዚህ ጋር እናስቀ ከዛ ሊሚታቸውን እንደ አዲስ መስራት ማለት ነው። ኦኬ፣ አሁን የዚህን ኤን ዴሪቬት ለማድረግ
ላን 1 plus 1 over n derivative ለማድረግ ይሄኛውን እዚህ ጋር derivative እናርክ d by dn of ላን 1 plus 1 over n derivative እናርክ ኢዝሊ n መስራት አንችልም ኦኬ ምንድነው የሚለን ለምሳሌ ላን u ቢሰጠን ይሄን derivative አርጉት with respect to u ብንባል du እንዴት ነው የምናደርገው u derivative አርጋን over u አርገን ማስቀመጥ እንችላለን u derivative እናረጋለን over ዩን እንደዚህ አድርገን ማስቀመጥ ይችላል ላን ዩ ዴሪቬቲቭ ሲደረግ ዩ ሪስፔክት ቱ ዩ እንደዚህ ይመጣል ሶ ኤን ፎርሙላ ተጠቅሜ ይሄኛውን ዴሪቬቲቭ ላርክ በዚህ ፎርሙላ መሰረት ይሄኛው ምን ይመጣል እቺ ውስጥ ያለችዋን እንደ ዩ እንሰዳት ዩ ኢኳልስ ቱ 1 ፕላስ 1 ኦቨር ኤን ነው እንበል በዚህ ፎርሙላ መሰረት ኤን ዴሪቬቲቭ ሳረግ ምን ይመጣልኛል ያው ዩ ማለት ዩማለት ይኖር ነው ዩን ዴሪቬቲቭ አርገን ኦቨር ራሱን ዩን ማስቀመጥ ሶ እንደዛ ሳረግ ኤን ዴሪቬቲቭ ማድረግ ማለት 1 ኮንስታንት ነው ኮንስታንት ዴሪቬቲቭ ሲደረግ 0 ነው 1 ኦቨር ኤን ደግሞ ዴሪቬቲቭ ሲደረግ 1 ኦቨር ኤን ማለት ምን ማለት ነው ኤን ዘ ፓወር ኦፍ ማይነስ 1 ማለት ፓወር ሩል ምንድነው የሚለን ፓወሩን እዚህ ጋር አንጠተን ፓወሩ ላይ አንድ መቀነስ እንችላለን ብለዋል እንደዛ ሲሆን ፓወሩ እዚህ ጋር ሲመጣ ኔጌቲቭ 1 ታይምስ ኤን ፓወሩ ላይ አንድ መቀነስ አር ኦኬ ኔጌቲቭ 1 ላይ አንድ ስንቀነስ ማይነስ 2 ይሆናል ዲስ ኢኳልስ ቱ እንዴት አድርገን ማስቀመጥ ይችላል ኔጌቲቭ 1 ኦቨር ኤን ዘ ፓወር ኦፍ 2 ኦር ኤን ስኩዌር አድርገን ማስቀመጥ ይችላል ሶ የዩ ዴሪቬቲቭ ምን ሆነ ይሄ 0 መጥቷል ይሄኛው ደግሞ ይሄ መጥቷል ኔጌቲቭ 1 ኦቨር ኤን ስኩዌር ኦቨር ራሱ ፈንክሽናል ቫልዩ አስቀምጦ አይደል የሚላል ኦቨር ፈንክሽናል ቫልዩ ደግሞ ይሄ 1 plus 1 ኦቨር 1 plus 1 ኦቨር ኤን ይሄው ይሄን ዴሪቬቲቭ ሳረክ ምን አገኘው ይሄን አግኝቻለሁ ይሄን ቫልዩ ነው የምጠቀም ለዚህኛው ዴሪቬቲቭ ማለት ከታች ደግሞ 1 ኦቨር ኤን አለችኛ እሷም ዴሪቬቲቭ ስትሆን እዚህ ጋር ዴሪቬቲቭ ያረግናት ማለት ነው ምን ሆነች ኔጌቲቭ 1 ኦቨር ኤን ስኩዌር መጣች ያ በዚህ መሰረት እንዴት አድርጌ ማስቀመጥ እችላለሁ ይሄኛው ዲስ ኢኳልስ ቱ ሊሚት ኦፍ ይሄን ዴሪቬቲቭ ሳረግ ይሄን አግኝቻለሁ ማይነስ 1 ኦቨር ኤን ስኩዌር ኦቨር 1 ፕላስ 1 ኦቨር ኤን ኦቨር የዚህኛው ዴሪቬቲቭ እቺ ነች አላልንም ማይነስ 1 ኦቨር ኤን ስኩዌር አስ ኤን አፕሮች ቱ ኢንፊኒቲ ይሄ ምን ማድረግ ይችላል ሁለቱንም ይሄኛው ዲኖሚኔተሩንም ኒሚኔተሩንም በስንት ማባዛት በኤን ስኩዌር ማባዛት ይችላል ይሄኛውንም በኤን ስኩዌር ይሄኛውንም በኤን ስኩዌር ሳባዛ ያው እቺኛው ኤን ስኩዌር እቺ ኤን ስኩዌር ታጠፋታለች ይሄኛው ኤን ስኩዌር ይሄን ኤን ስኩዌር አጠፋ ሶ ይሄኛውን እዚህ ጋር አንጥቼ ልስራ ምን ቀረልኝ the limit of ነው እዚህ ጋር ይሄኛው ኔጌቲቭ 1 ይሄኛውንም ኔጌቲቭ 1 ያጣፋል ፖዚቲቭ ይሆናል ይሄ ባጠቃላይ 1 መጥቷል የሚቀርልኝ ምንድነው 1 over 1 plus 1 over n ቀርልኝ as n approach to infinity ይሄኛው 1 መጥቷል ይሄ 1 መጥቷል የሚቀረው 1 over 1 over 1 plus 1 over n as n approach to infinity እዚህ ውስጥ ቀጥታ n infinity ስከት ምን አገኛለሁ as n approach to infinity 1 over infinity 0 ነው 0 plus 1 1 1 divided by 1 1 ስለዚህ ይሄኛው ሊሚት ምን መጣልኝ 1 መጣልኝ እሺ ይሄ ማለት ይሄ ሊሚት ሲሰራ የመጣልን ቫልዩ ነው አይደል ይሄኛው ሶ ይሄኛው ሊሚት ስንት መጣልኝ 1 መጣልኝ ይሄኛው ሊሚት ማለት ይሄኛው ሊሚት ማለት ነው አይደል ሶ የዚህ ቫልዩ ማለት 1 መጥቷል ይሄኛውን አንድ ከማጋኩል አደርጋለሁ ከዚህ ከላን y ጋር ላን y ኢኳልስ ቱ ስንት መጣልኝ 1 መጥቶልኛል ማለት ነው ኦኬ የናቹራል ሎጋሪዝም ቤዙ ምንድነው ኢን ቻር ይታወቃል ላን ቤዙ ኢ እንደሆነ ይታወቃል ለዛ ነው ማይጻፉ ገነኛ ጽፈን አስቀምጣ እንደዛ ሲሆን ላን y ቱ ዘ ቤዝ ኢ ማድረግ እንችላለን እዚህ ኢኳልስ ቱ 1 መጥቶልኛል አይደል ይሄኛውን ሎጋሪዝም ኤክስፕሬሽን ወደ ኤክስፖኔንሻል ኤክስፕሬሽን እንዴት ነው የምቀይረው ፕሮፐርቲ ኦፍ ሎጋሪዝም ምን እናቃለን ለምሳሌ ሎግ ኦፍ b ቱ ዘ ቤዝ a ኢኳልስ ቱ c ይባል ይሄንን a ዘ ፓወር ኦፍ c ኢኳልስ ቱ b አርጊ ማስቀመጥ ይችላል እንደዚህ ማለት a ዘ ፓወር ኦፍ c ኢኳልስ ቱ b አርጊ ማስቀመጥ ይችላል ሶ በዛ መሰረት e ዘ ፓወር ኦፍ 1 ኢኳልስ ቱ y ማድረግ ይችላል ማለት this ኢኳልስ ቱ e ዘ ፓወር ኦፍ 1 አይደል ኢኳልስ ቱ y መጣል ይሄ ስነሳ ምን ብዬ ነበር የተነሳሁት
y ማለት ይሄኛው ሊሚቱን ሌት y ብዬ ነው ተነሳውታል ሶ y እዚህ ጋር ይመጣልኛል ያ ማለት ይሄኛው ሊሚቱ ስንሰራው ይመጣል ማለት ነው ያ በዚህ አሰራር መሰረት ነው በዚህ ፕሩፍ መሰረት ነው the limit of 1 plus 1 over n the power of n as n approaches infinity ይሊመጣ ይችላል ኦኬ ፕሩፉ ይሄን ይመስላል እስቲ አሁን የሰራነውን ቼክ እናድርገው ምን ብለናል the limit of 1 plus 1 over n the power of n as n approaches to infinity ምን መጥቷል ብለናል ይ መጥቷል ብለናል አይደል ይ ማለት ምን ማለት ነው ይ ማለት ስንት ነው ይ ኢኳልስ ቱ 2.718281828 እያለ የሚሄድ ቫልዩ ነው አሁን ይሄ ሊሚት እስቲ n ትላልቅ ቁጥር እየከተተን እንየው ለምሳሌ let n ኢኳልስ ቱ ዝም ብለን 1000 እንውሰድ እስቲ 1000 ስንወስድ ምን እናገኛለን እዚህ ውስጥ 1000 መክተት ማለት ነው 1 plus 1 over 1000 the power of 1000 ይህን ካልኩሌት ስናደርግ ስንት እናገኛለን this equals to 2.71692393 እናገኛለን ያው ከዚህ ጋር ኮምፒውተር ስናደርገው ማለት ኤግዛክትሊ ባይሆንም የተቀራረቡ ናቸው ግን n ምንድነው 1000 ነው ይሰር እዚህ ጋር as n approaches infinity ስለሚል ከኢንፊኒቲ አንፃር የኛው ትንሽ ቁጥር ነው አይደል በጣም ትንሽ ቁጥር ለዛ ነው ይሄን ዲፈረንስ ሊመጣ ይችላል ከዚህ ጋር ማለት እስቲ n አችንን ከፍ እናርገው let n equals to 1 ሚሊዮን እንሰጥ 1 times 10 to the power of 6 እንደዛ ስናረግ ይሄን ቫልዩ እዚህ ሊሚታችን ውስጥ እንክተት 1 plus 1 over 1 times 10 to the power of 6 the power of 1 times 10 to the power of 6 ይሄ ስንት ይመጣልናል 2.718284 69 ያለ ሜር ቁጥር ይመጣልናል ከዚህ ተሻለ ይሄኛው ወዴት አፕሮች አርጓል ወደዚህ አፕሮች አርጓል እሺ ኤናችንን እስቲ 1 ቢሊዮን እናርገው 1 ቢሊዮን ሌት ኤን ኢኳልስ ቱ 1 ታይምስ 10 ዘ ፓወር ኦፍ 9 እሺ ያ ኤን ኤን ቫልዩ እዚህ ሊሚታችን ውስጥ እንከት ምን እናገኛለን 1 ፕላስ 1 ኦቨር ታይምስ 10 ዘ ፓወር ኦፍ 9 ዘ ፓወር ኦፍ 1 ታይምስ 10 ዘ ፓወር ኦፍ 9 ስናረግ 2.718281828 ያለ ሜር ቁጥር 7 እዚህ ጋር አለች ይሄኛው ከነዚህ በተሻለ አፕሮች አርጓል ልዩነቱ ምንድነው እዚህ ጋር 7 መጥቶልናል እዚህ ጋር ግን 8 ነው ይሄኛው ዲፈረንስ ሪዝነብል ነው አክሰፕታብል አሴን አፕሮች ቱ ኢንፊኒቲ ስላደረግ ነው ይሊ መጣ ይሻል ያው በዚህ መሰረት ፕሩቭ ማድረግ እንችላለን ትላልቅ ቁጥሮችን ከተን exactly እስቲ ወደ ኢ ይጣጋል የሚለውን ቼክ ስናረግ የተጠጋ ነው ፕሩፍ ካረግነውም ጋር ሜድ እንደዚህ አርገን ቼክ ማድረግ እንችላለን ኦኬ ቀድም በመግቢያ ላይ እንደነገርኳችሁ ፓርቶቹን እየዘለልኩ ነው የለቀኩት የዩኒት ስሪን ሙሉ ቱቶሪያል ቪዲዮ ያው የሚሸጡ ናቸው በቀናሽ ዋጋ ለገበያ ያቀርባናል የነሱን ቪዲዮ ዋጋቸው ምን ያክል እንደሆነ ሙሉ መረጃ ለማግኘት ከፈለጋችሁ ስክሪን ላይ በሚታይ ስልክ ቁጥር በመደወል ወይም በቴሌግራም በማናገር ሙሉ መረጃ ማወቅ ትችላላችሁ ስለነበረን ቆይታ በጣም አመሰግናለሁ በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ሁሉ ተመኘው ቻው